ውዝግቡ ዛሬ ተጫር አይደለም በርካታ ዓመታትን የተሻገረ እንጂ የባለቤትነት ፍላጎቱም ቀጠናውን የመጠቀም ጥረትም ከአካባቢው ሀገራት የተሻገረ ነው አይን የተጣለበት ቀጠናው ለአመታት የዚህኛውም የዚያኛውም ሳይሆን ቢቆይም አሁን ግን በኢኮኖሚም በወታደራዊ አቅምም የፈረጠመችው ቻይና ፍላጎቷ ይሏል ከ300 ስኩዌር ኪሎ ሜትር በላይ የሆነው የምዕራባዊ ፓስፊክ ውቅያኖሱ ደቡብ ቻይና ባህር የሀገራት የእውንም የህልምም ጥያቄ እየሆነ ቀጥሏል በተለይም ከሰሞኑ የቻይናና የፊሊፒንስ የባህር ኃይል አባላት አቅማቸውን ለመፈታተሽ በመሰለ መልኩ በጥቂት የጦር መሳሪያ አረሮች ተጎሻሽመዋል የተዳፈነው እሳት አመዱን ያራገፈም መስሏል ዝም ያሉትም ተናግረዋል ቁጭ ያሉትም ቆመዋል የቻይናና የፊሊፒንስ ቀጠናዊ የባህር አካባቢውን የመሻቱ ውጥረት የዛሬ አይደለም ነገር ግን ዛሬ ጫን ብሎ መጥቷል የአሜሪካው ፕሬዝዳንት ጆ ባይደን ፊሊፒንስን የነካ አሜሪካንን ነክቷል እንደ ማለት ነው ሲሉ አስጠንቅቀዋል ግልጽ እንዲሆን እፈልጋለሁ በደንብ ግልጽ እንዲሆን እፈልጋለሁ ዩናይትድ ስቴትስ ፊሊፒንስን ለመከላከል ጠንካራ አቋም አላት በፊሊፒንስ የጦር አውሮፕላኖች ላይ የባህር ኃይል ወይም ወታደራዊ መሰረቶች ላይ የሚደርስን ማንኛውንም ጥቃት በጋራ ስምምነታችን መሰረት ከፊሊፒንስ ጎን እንድንቆም ያደርገናል እንደ በ1951 አሜሪካና የቀድሞ ቅኝ ግዛቷ ፊሊፒንስ በጦርነት ወቅት አንዱ ከሌላው ጎን እንዲቆም የሚል ስምምነት ፈርመዋል ሆኖም ግን በዚህ ጊዜ ከፊሊፒንስ በተጻራሪነት የቆመችው ሀገር ቻይና ነችና እንዴት ይሆናል ነው ነገሩ የደቡብ ቻይና ባህር ጉዳይ ከሚመለከታቸውና በአካባቢው ካሉ ሀገራት ውጭ ያሉትም ጆሮ እናይ ናቸው ተነቃግቷል እንደ ዢኗ ዘገባ የቻይና ፖሊሲ ማዕከል ተመራማሪ የሆኑት ዋን ዩኪ እንደሚሉት በደቡብ ቻይና ባህር ላይ የቻይና ይገባኛል ጥያቄ ሰፋ ያለ ቢሆንም ቪየትናም የራሷ ጥያቄ አላት ፊሊፒንስ ማሌዥያ ብሩኒና ታይዋንም በተመሳሳይ ከነዚህ ሀገራት በተጨማሪ ግን አሜሪካና ጃፓን በቀጠናው ባለው የይገባኛል ጥያቄ ላይ አጮልቀው ማየት መጀመራቸው ያሳስበኛል ይላሉ የፖሊሲ ተመራማሪው ዋንዩ አሜሪካ ከዚህ ቀደም በታይዋን በኩል አካባቢውን በሽንቁር ለማየት እያደረገችው ያለችውን ጥረት በፊሊፒንስም በኩል ደግሟለች አሁን በቀጠናው ይገባኛል ከሚሉ ሀገራት ሁለቱ በእጇ ላይ ናቸው ጃፓን በተመሳሳይ ከቀጠናው ጋር ቀጥተኛ ግንኙነት ባይኖራትም የጦር መሳሪያን ለቪየትናምና ፊሊፒንስ በማቅረብ በደቡብ ቻይና ቀጠና ላይ ሕያው ሆና ለመገኘት እየሰራች ነው ቤጂንግ በቀጠናው ከ300000 ስኩዌር ኪሎ ሜትር በላይ ከሆነው ክልል ወደ 2100 ስኩዌር ኪሎ ሜትር የሚሆነውን በይገባኛል ታነሳለች ይህ በአካባቢው ያሉትንም ደሴቶች ጨምሮ ነው በእርግጥ በአውሮፓያኑ በ2016 በዓለም አቀፉ የሄግ ፍርድ ቤት በኩል በርከት ያሉ አካባቢዎች ለፊሊፒንስ ቢወሰኑ ውሳኔው ግን በቻይና በኩል ተቀባይነት ሳያገኝ ቆይቷል የቢቢሲው አንቶኒ ዙርቸር እንደሚለው ቀጠናው ቀላል የሚባል ሀብት አልያዘምና በዚህ ጉዳይ ውዝግብ መኖሩ አያስገርምም ይላል የተባበሩት መንግስታት የንግድ ልማት ኮንፈረንስ ከዓለም የንግድ መስመሮች 21 በመቶ ያህሉን እንደሚይዝ ይገልጻል ሰባት ትሪሊየን ዶላርም ቢሆን በዚህ የንግድ መስመር እንቅስቃሴ አለው ከአሳ ምርቱ ከደሴቶቹ የቱሪዝምነት ሀብት በላይ ከፍተኛ የነዳጅ ክምችት እንዳለውም ይነገራልና የሀገራት የፍጥጫ መዳረሻ መሆኑ አይቀርም ይላል እናማ አሜሪካ ፊሊፒንስን አትንኩ ብላለች እናም ቻይና ቀጠናውን በበላይነት ለመምራት ከተቀናቃኝ ሀገራት እጅን ፈልቅቆ ለማውጣት አቅሟን ማሳየቱ አይቀርም እናማ የሚሆነው ይሆናል